ከሰሞኑን አነጋጋሪና አስደንጋጭ የዶላር ምንዛሬ አሁንም ጭማሪውን ቀጥሏል። ሰላም ያፍትሽ ስቱዲዮ ቤተሰቦች፣ የሰሞኑን የዶላር ጭማሪ ሁላችንንም ያስደነገጠ ሆኗል። በቀናትና በሰዓታት ውስጥ ጭምር ያልተጠበቀን ጭማሪ ያሳየ ነው። የኢትዮጵያ ንግድ ባንክ ከዚህ ቀደም በ54 ብር ሲመነዝር የነበረውን አንዱን የአሜሪካን ዶላር በሐምሌ 24 ጧት ላይ 77 ብር አስገብቶት የነበረ ሲሆን ከሰዓት ላይ ደግሞ ወደ 80 ብር ምንዛሬውን አሳድጎታል። እናም የሀገራችን ብር ከቀን ወደ ቀን ዋጋው እየወደቀ ወይም የገንዘባችን የመግዛት አቅሙ እየተዳከመ በመሆኑ የሀገራችን የወደፊት ዕጣ ፈንታን መገመት አይከብድም። ተመልካቾቻችን፣ እስኪ ዛሬ በአህጉራችን አፍሪካ ውስጥ ጠንካራ የገንዘብ አቅም ያላቸውን 10 ሀገራት እንንገራችሁ። 10ኛ ደረጃ ላይ የተቀመጠችው አፍሪካዊት ሀገር ናሚቢያ ነች። የመገበያያ ገንዘቧም ናሚቢያን ዶላር ወይም ኤንኤዲ ይባላል። በአሁኑ ሰዓት አንዱን የአሜሪካ ዶላር በ18.22 ናሚቢያን ዶላር እየመነዘረች ትገኛለች። 9ኛ ደረጃ ላይ የተቀመጠችው አፍሪካዊት ሀገር ደግሞ ሌሴቶ ነች። የመገበያያ ገንዘቧም ሌሴቶ ሎቲ ወይም ኤልኤስኤል በመባል ይታወቃል። በአሁኑ ሰዓት አንዱን የአሜሪካ ዶላር በ18.22 ሌሴቶ ሎቲ እየመነዘረች ትገኛለች። በ8ኛ ደረጃ ላይ ያለችው አፍሪካዊት ሀገር ሳውዝ አፍሪካ ነች። የመገበያያ ገንዘቧም ሳውዝ አፍሪካን ራንድ ወይም ZAR ሲሆን አሁን አንዱን የአሜሪካን ዶላር በ18.2 ሳውዝ አፍሪካን ራንድ እየመነዘረች ነው። በ7ኛ ደረጃ ላይ የተቀመጠችው ሀገር ጋና ነች። የመገበያያ ገንዘቧም ጋናያን ሴዲ ወይም GHS በመባል ይታወቃል። በአሁኑ ሰዓትም አንዱን የአሜሪካን ዶላር በ15.55 ጋናያን ሴዲ እየመነዘረች ነው። በ6ኛ ደረጃ ላይ የምትገኘው አፍሪካዊት ሀገር ጎረቤታችን ኤርትራ ነች። የመገበያያ ገንዘቧም ኤርትራያን ናቅፋ ወይም ERN በመባል ይታወቃል። በአሁኑ ሰዓት አንዱን የአሜሪካን ዶላር በ15 ኤርትራያን ናቅፋ እየመነዘረች ትገኛለች። በ5ኛ ደረጃ ላይ የተቀመጠችው አፍሪካዊት ሀገር ደግሞ ሲሼልስ ነች። የመገበያያ ገንዘቧም ሲሼልስ ሩፒ ወይም CSR በመባል ይታወቃል። በአሁኑ ሰዓት አንዱን የአሜሪካን ዶላር በ13.7 ሲሼልስ ሩፒ እየመነዘረች ትገኛለች። 4ኛ ደረጃ ላይ የምትገኘው አፍሪካዊት ሀገር ቦትስዋና ነች። የመገበያያ ገንዘቧም ቦትስዋና ፑላ ወይም BWP በመባል ይታወቃል። በአሁኑ ሰዓት አንዱን የአሜሪካን ዶላር በ13.53 ቦትስዋና ፑላ እየመነዘረች ይገኛል። በ3ኛ ደረጃ ላይ የምትገኘዋ ሌላኛዋ አፍሪካዊት ሀገር ደግሞ ሞሮኮ ነች። የመገበያያ ገንዘቧ ሞሮኮያን ድርሃም ወይም MAD ነው። በአሁኑ ሰዓት አንዱን የአሜሪካን ዶላር በ9.92 ሞሮኮያን ዲናር እየመነዘረች ትገኛለች። በ2ኛ ደረጃ ላይ የምትገኘው አፍሪካዊት ሀገር ሊቢያ ነች። የመገበያያ ገንዘቧም ሊቢያን ዲናር ወይም LYD ይሰኛል። በአሁኑ ሰዓትም አንዱን የአሜሪካን ዶላር በ4.83 ሊቢያን ዲናር እየመነዘረች ትገኛለች። በ1ኛ ደረጃ ላይ የተቀመጠችው ሀገር ቱኒዚያ ነች። የመገበያያ ገንዘቧም ቱኒዚያን ዲናር ወይም TND ይሰኛል። በአሁኑ ሰዓት አንዱን የአሜሪካን ዶላር በ3.1 ቱኒዚያን ዲናር እየመነዘረች ነው። ተመልካቾቻችን፣ ያቀረብንላችሁ መረጃ በአፍሪካ ውስጥ ከሚገኙ ጠንካራ የመገበያያ ገንዘብ ያላቸውን 10 ሀገራት ነበረ። እነዚህን ሀገራት ስንመለከት የኢትዮጵያ ገንዘብ ከቀን ወደ ቀን እየወደቀ መሆኑንና የሀገራችን የወደፊት ዕጣ ፈንታ መገመት አይከብድም። ውድ ቤተሰቦቻችን፣ ደካማ የገንዘብ አቅም ያላቸውን የአፍሪካ ሀገራት መመልከት ከፈለጋችሁ ከላይ ሊንኩን አስቀምጠንላችኋል፣ ወይም ቻናላችን ውስጥ ታገኙታላችሁ። በቀጣይ ቪዲዮ ላይ እስከምንገናኝ መልካም ጊዜን ተመኘን።